እናት ወላጅ እናት ዘጠኝ ወር በሆዷ የተሸከመችው አምጣ ጭንቅን ያየችው ያላትን በጡት የመገበችው አዝላ በጀርባዋ ያሳደገችው ሰውነቱን አጥባ ያሳደገችው ሲታመም ጭንቁን የተካፈለችው ወላጅ እናት እምዬዋ ማሙሽ ወላጅ አሳዳጊዋ የእናትን የእናትን ውለታ ስናስተውል ለአንድ ረህራሄ ማዕላት እሷ የማትሰለች ለልጇ እሷ ስታፈቅርህ ከእሷ አብልጣ ትንሽልን ስትጠጣ ይረበሻል ሰውነቷ። የኔ እምዬ ወላጅቷ ሲከፋህም ትከፋለች፣ ሁሌ ላንተ ታስባለች። ድሮ ድሮ ማሙሽ ሆነህ በጉልበትህ እየዳየህ ነገር ዓለም ሳይገባህ ያሳድግህ ስትልህ በፍቅር ዓይኗ ተመልክታ ማሙሽዬ ብላ ጠርታ ከጉያዋ እቅፍ አርጋ ስታለቅስም አባ ብላ ሲያነቅፍህም ድንግጥ ብላ ወየ ወየን እኔን ብላ ምግብ ሰጥታ ብትበላላት የማትጠግብ የሚመስላት ሁሌ ላንተም ታስባለች። ሌት ተቀንም ትደክማለች። ፍቅር ሰጥታ አያልቅባት የት ይገኛል እንደ እናት በዓይኖቿ ተመልክታ ሙሉ ፍቅሮን ላንተ ሰጥታ እድገት ተከታትላ እንዳይከፋ አባብላ ረስንቱ ይነገራል ተጽፎ አያልቅ ይታደራል። የእናትን ውለታ ስናስተውለው ለአንድ አፍታ ለመክፈል እንኳ ብናስብ ገንዘብና ሀብት ብንሰበስብ ትግተን ብንረዳት ሌት ተቀን እህት ወንድም ሆነን ተከፍሎ አያልቅ የሷ ውለታ አያልቅም በገንዘብ የሚገታ። እስልምና ብዙ መክሯል ስለ እናትን ብዙ አስተምሯል በሐዲስም ተመዝግቧል። ውለታ የእናት ውለታ ሁሉም ሰው ያውቃታል። የወላጅ ውለታ የእናትን ውለታ በአእምሮ ሲታሰብበት ፍቅር እይታ የእናትን ሐሳብ የእናትን ጭንቀት ሁሉም የሰው ልጆች ያውቁታል በእውነት። ከእርግዝና አንስቶ የመጸነስ ጭንቀት ጽንስ ከማህፀኗ ገብቶ ሲያንገላታት ምግብ ሳይስማማ ሲልም አለመርጋት ማቅለሽለሽ ራስ ህመም ይሆን ቁርጠት ታስተናግዳለች። ጣፋጭ ይመራታል ምቹ ለሷ ዘበት ጎረብጣታል። እንቅልፍ በማጣት ምቾት ይቀንሳል። ድሎት የላት እሷ ጤና ይታወቃል። ሰውነት ይከብዳል ሐሳብ ይጫናታል። የመገላገሏን አቅም ይናፍቃታል። ያላየችውን ልጅ አፍቅራ ባሳቧ ሆዷ እንዳበሳ አርጋ እያሰበ ልቧ በደህና እገላገል ወይ በሚለው ስሜት ስለምትወልደው ልጅ በሐሳብ ትዕይንት ተክለ ሰውነት የባህሪው አይነት ይመጣል በሐሳቧ እንቅልፍ በመንሳት ተወልዶ በልዶ በአግኝቱን ስትስመው ስጡቷንም ሲጠባ አይን አይኑን ስታየው ሲስቅ ሲፈነድቅ ሲወራጭ ሲቦርቅ አቤት ሐሳብ ጭንቋ ገና ከጅምሩ ቀኑ አይመሽላት እንዴት ነው አዳሩ። የምጥ ጭንቀት ማሰቡ ይከብዳል። ወላጅ እናት ወላጅ ይህንን ያውቁታል። ስለ ልጇ ብላ በምትሰቃይታ ይህም ጊዜ አልፎ ስታገኝ ፎይቷ ከልጇ ጋር ሆና ሁለተኛ ምዕራፍ ደስታውን ችግሩን አብራውም ለመቅረብ ሲስቅ እየሳቀች ሲታመም አልቅሳ ብርድ እንዳይሰማው አቅፋ አለባብሳ ስትበላ አልታ ስትጠጣ አጠጥታ ስትቸገር ለምቾቱ ስትሰቃይ ለድሎቱ እንቅልፍ አጥታ ለእረፍቱ ማንም እንደናት ከፍጥረት ልጇም እያደገ ደስታዋ አብሮ ያድጋል። በፍቅር ዓይን አይታ ተስፋዋም ያይላል። ሐሳቧ ከእርሱ ጋር ሁሌ በመጎልበት ህልምና ምንቾቷ ለእርሱ በመዋጠት ለቁም ነገር በቅቶ አድጎ እስክታየው ሁሌ የእናት ልቧ በጭንቅ በደስታ ነው።
ደስታስ ከልጅ ይገኛልን? ኖት ኦልዌይስ። ልጆች አድገው ለወላጅ ሳሊሕ ሚሆን የሚበጅህ መልካም ሲውል አድጎ ልጅ ደስታ ይሰጣል ለወላጅ። በአንጻሩን ተቃራኒ የሆነውን ባለው እምነት ደካማውም ቸል ብሎ ቸልተኛ ለአባት ለእናት የማያስብ የማይተኛ አለ ታይቷል በዘመኑ። በዚህ ስቃይ ወላጆች እያዘኑ እንቅልፍ አጥተው በአይናቸው በደል ደርሶ በኑሯቸው ለፍተው ደክመው አሳድገው ወላ ሲሆን የህልማቸው ልፋት ድካም ተረፋቸው። አላህ አለ ከጎናቸው ውለታውን የሚከፍላቸው። አላህ በቁርአኑ እንዲህ ይለናል ስለ ውለታ፣ የሰው ልጅ ለወላጆቹ መልካም ይሆን ዘንድ በጥብቅ አዘዝን። እናቱ ከድካም ላይ ድካም እያስተናገደች አረገዘችው። ጡት መጣያውን ሁለት ዓመት ነው። ለእኔም ለወላጆችህም አመስጋኝ ውለታ መላሽሁን መመለሻ ወደ እኔ አል ነው ሉቅማን 14። እናቶች ልጆቻቸውን ለሁለት ዓመታት ያጥቡ፣ ይህም የማጥቢያ ጊዜን መሙላትን ለሚሻ ሰው ነው። አልበቀራ 233።